ክቡራን ሰልጣኞች እንኳን ወደ ፓርት 3 የኢግል ፖይንት ስልጠና በሰላም መጣችሁላለሁ። በዚህ ፓርት የምናየው ሮድ ዲዛይን የሚለውን ይሆናል። ክቡራን ሰልጣኞች እንደምታስታውሱት ከዚህ በፊት በነበረው ሌሰን ያየናቸው ዴታ አርገን ኢግል ፖይንት ሶፍትዌር ሴታፕ እንደምናደርግ ዴታርገንስ ዳታ ኢምፖርት እንደምናደርግ ትራያንጉሌሽን ዴታርገን ፕሮሰስ እንደምናደርግና ኮንቱር ጄነሬት እናደርግባቸውን የኢግል ፖይንት የተለያዩ ቱሎች አይተናል። እንግዲህ እስካሁን ድረስ ያየነው ነገር ምንድነው? ዲዛይን ማስመር ከመጀመራችን በፊት ሆሪዞንታል አላይመንት ወይም ቨርቲካል አላይመንት ማስመር ከመጀመራችን በፊት ዳታውን እንዴት አድርገን ኮምፒውተራችን ውስጥ ማኔጅ እንደምናደርግ ማለት ዴታ አድርገን ዲጂታል ተሬን ሞዴል ክሬት እንደምናደርግ ወይም ሰርፌስ ሞዴሉን ኮምፒውተር ላይ ዴታ አድርገን እንደምንፈጥር ያየንባቸው ሌሰኖች ናቸው። ስለዚህ እስካሁን ባለው ምን ያህል ሄደናል? ሰርፌሳችንን ሞዴል አድርገናል ማለት ነው። ስለዚህ በዚህ የምናየው አሁን ምንድነው? አንደኛው ስታርቲንግ ሮድ ዲዛይን ነው። በመቀጠል ሆሪዞንታል አላይመንት ዴታ አርገን ዲዛይን እንደምናደርግ ነው። ከዛም ክሮስ ሴክሽን ኤክስትራክት እናደርግበትን የኢግል ፖይንት ቱል እናያለን። በመቀጠል ጄነሬት ሰብ ሰርፌስ ዴታ አርገን ሰብ ሰርፌስ ከጄኔሬት አርገን ጄኔሬት ልናደርግ እንችላለን። በመጨረሻም ቨርቲካል አላይመንት ዴታ አርገን ትሬት እንደምናደርግ በኢግል ፖይንት እናያለን ማለት ነው። ስለዚህ አሁን በቀጣይ የምንሄደው ስታርቲንግ ሮድ ዲዛይን የሚለውን ነው። ይሄን ለማድረግ ያው እንደምታስታውሱት በባለፈው ፕሮግራማችን ክሬት ያደረግነው ፕሮጀክት አለን። ይህ ፕሮጀክት ዴስክቶፕ ላይ ተቀምጧል። እሱን ደብል ክሊክ በማድረግ እንከፍታለን። እንግዲህ ክቡራን ሰልጣኞች እናንተ ዴስክቶፕ ላይ ሾርትከት ካልከፍ ካላስቀመጣችሁ ቀጥታ ፕሮጀክቱን ኢግል ፖይንትን በመጀመር ፕሮጀክቱን መክፈት ይቻላል። ያ እንደምታዩት ዳታው መጥቷል። ስለዚህ ኮንቱር አለው። ይህ ኮንቱር ያለውን ዳታ ኮንቱሩን በማየት ነው እንግዲህ ዲዛይን የምናደርገው ማለት ነው። ይህ ለማድረግ ግን መጀመሪያ በኢግል ፖይንት ሮድ ዲዛይን ማድረግ የሚያስችለን ሮድ ካልክ የሚባለውን እንከፍታለን ማለት ነው። ይህም የሚሆነው ፋይል ጋር እንመጣለን። ዘን ፋይል ጋር ክሊክ አድርገን ኒው ፍሮም ድሮፕ ዳውንስ ኒው ጋር እንመጣና ክሊክ እናደርግ ኢግል ፖይንት አዲሽናል ድሮዊንግ ባለፈው ያየነው ነው። ኢግል ፖይንት ትሬኒንግ ሲጀምር ያየነው ዝርዝሮች ነበሩ። ኒው ዲያሎግ ቦክስ ዛ አግኝተን ነበር ኒው በእንትን ባልንበት ጊዜ። እዚህ መጣን ሮድ ካልክ የሚለውን እንመርጣለን ማለት ነው። ኔክስት እንላለን። ኔክስት በምንልበት ጊዜ አንደኛ ፕሮጀክት ነምበር ስጠኝ ይላል። ፕሮጀክት ነምበሩን 100 ሊሆን ይችላል ወይም ደግሞ 100 ነው ብለን ሊሆን ይችላል። ዲስክሪፕሽን ስጥልኝ ነው የሚለው ጂኦሜትሪ ዲዛይን ጂኦሜትሪክ ዲዛይን ዋን ዩኒቱ ሜትሪክ ዩኒት ነው። ዘን ሲጋ እንመጣና ኔክስት እንላለን። ዘን ፊኒሽ እንላለን። ፊኒሽ በምንልበት ጊዜ ኦፕን የሚለው ዲያሎግ ቦክስ ይመጣል። እዚህ ላይ ካሉት ውስጥ አሁንም ሾርትከት
መፍጠር ከፈለግን እንዲሁም ሌሎችን ትሎች መጠቀም ከፈለግን እዚህ ከነዚህን ትሎች መጠቀም እንችላለን። ለምሳሌ አሁን ኒው ሰብ ፕሮጀክት ከሆነ የምንፈልገው ክሊክ አድርገን ልናስጀምር እንችላለን። ኦኬ ልንመጣ እንችላለን። ደን ይሄን ከጨረስን በኋላ ኦኬ እንለዋለን። ልክ ባለፈውም ኢግል ፖይንት በምን ጥንባልንበት ጊዜ ሁሉ ነገራችን ሳቲስፋይድ ከሆነ በኋላ ማለት ሪኔም እናረጋው ከሆነ ፕሮጀክቱን እዚሁ ጋር ሪኔም ልናረጋው እንችላለን። ኮፒ እናረጋው ከሆነ ይሄንን ኮፒ ልናረጋው እንችላለን። ዲሊት ሚሆን ከሆነ ዲሊት እናረጋለን። ፕሮጀክት ፕሮፐርቲውን ማየት ከፈለግን ማየት እንችላለን። ደን ኦኬ እንላለን። ያ እንደምታዩት ሮድ ካልክ 100 ጂኦሜትሪክ ዲዛይን ነው መጣ ማለት ነው። ስለዚህ ዲዛይን ለማድረግ የሚያስችለንን ከዚህ በኋላ ያሉትን ማለትም ሆሪዞንታል አላይመንት፣ ክሮስ ሴክሽን ኤክስትራክሽን፣ ጄኔራል ሰብ ሰርፌስ እና ቨርቲካል አላይመንት መስራት የምንችልበት ባር this floating bar road calc የሚባለው መጥቶልናል ማለት ነው። ስለዚህ በዚህ በፓርት 3 ውስጥ የመጀመሪያ የሆነው starting road design የሚለውን አጠናቀቅን ማለት ነው። አሁን በመቀጠል የምናየው ሁለተኛው ፓርት የሆነውን ነው። ይህ ሁለተኛው ፓርት ሆሪዞንታል አላይመንት የሚለው ይሆናል ማለት ነው። እንግዲህ የመንገድ ሆሪዞንታል አላይመንት ሁለት ኮምፖነንቶች ይኖሩታል። የሆሪዞንታል አላይመንት አንደኛው ታንጀንት ኤሌመንት ይኖረዋል፣ ሁለተኛው ደግሞ ከርቭ ኮምፖነንት ይኖረዋል። አሁን በመጀመሪያ የምናየው ታንጀንት ኮምፖነንታችንን እንዴት አድርገን እንደምንሰራ ነው። ታንጀንት ኮምፖነንቱን ለማስገባት ሁለት ማራጮች ይኖራሉ። አንደኛው ያው ፒአይን መሰረት አድርጎ ነው። አንደኛው ሰርቬየሮች ፊልድ በሚሄዱበት ጊዜ ፒአይዎችን ሊያስቀምጡ ይችላሉ። እነዛን ፒአይዎች ዳታ አድርገው ሊሰጡን ይችላሉ። ስለዚህ እነዛን ኢምፖርት እናድርግና እናመጣቸዋለን ማለት ነው። አንደኛው ሜተድ ይሄ ነው። ከዛ እነሱን ኮኔክት እናደርጋቸዋለን ታንጀንት ፓርቱን ሰራን ማለት ነው። ሁለተኛው ደግሞ ምንድነው ኦሬዲ ላይን እናሰምራለን። ፕሮፖዝ የተደረገው ሴንተር ላይን አለ ሞር ኦር ለስ ፊልድ የታየ ነው። እሱ ላይ ፓራረል ላይን እናሰምርና ሁለት ላይኖች የሚገናኙበትን ፖይንት በአውቶካድ ኤክስቴንድ በማድረግ የሚገናኙበትን ቦታ ፒአይ አድርገን እንወስደዋለን። ዘን ይሄን ላይን በፖሊ ላይን እናገናኘዋለን። በመጨረሻም ይሄን ድሮ ያደረግነውን በፖሊ ላይን ኢግል ፖይንት ጋር እንመጣና ወደ አላይመንት እንዲቀየረው ኮንቨርት እንዲያደርገው ማድረግ ይቻላል። እንግዲህ ሰርቬሮች ዳታ ላይ ያመጡ ይችላሉ። ምክንያቱም አንዳንድ ፒአይዎች ኢንአክሰሰብል ሊሆኑ ይችላሉ፣ ላይደረስባቸው ይችላሉ። ስለዚህ የራሱ የሆነ ሾርቴጅ ይኖረዋል ማለት ነው። ለምሳሌ ግን ይሄን ለዚህ ትሬኒንግ ሲባል ፒአይ እንዴት አድርገን ኢምፖርት እንደምናደርግ እና ፒአይዎችን ተከትለን እንዴት አድርገን አላይመንት ልንሰራ እንደምንችል አሳያችኋለሁ። መጀመሪያ ዳታውን ለማምጣት ምንድነው የምናደርገው ለፒአይ ለማምጣት ፎርማት ጋር እንምጣ። ልክ ዳታ ኢምፖርት የምናደርግበት ሜቶድ ምንድነው ፎርማት ጋር መጣ ሌየር ክሬት እናደርግ ነበር ኒው እንላለን። ለን ይሄ ፒአይ ነው ለፒአይ የሚሆነን ነው የምንፈልገው። ዘን ለዚህ ጋር እንመጣለን ከለሩን እንቀይርለት ሰማያዊ እናድርግ።
እኔ ካረንት ነው እንደበለው ካረንት አደረገልን ማለት ነው then ዳታውን ኢምፖርት ማድረግ ፈልገናል ፒአይዋን ማለት ነው ፒአይዋን ኢምፖርት ማድረግ ነው የፈለግነው ይሄ ፒአይ ግን የግድ እንደሌሎቹ ዳታ በ ኢግል ፖይንት ሳይሆን በአውቶካድ ዳይሬክት ማምጣት እንችላለን ለዚህም ምን እናደርጋለን በቀጥታ እዚህ እንምጣና ማይ ኮምፒውተር ጋር እንምጣ ዳታችን ያለበት ቦታ ማን ነበር ኢግል ዳታ የሚል ነው አስተውሳችሁ ከሆነ ኢውስት ኢግል ዳታ በሚል ነው ዳታችን ያለው ሰርቬሮቹ የሰጡን ፒአይ አለ እንግዲህ ይሄ ፒአይ ይሁን ነው እንግዲህ ይሄን ፒአይ ኤክስትራክት አድርገን ሶሪ ፊልተር አድርገን ነው የምናመጣው ኦሪጅናል ዳታችን ይሄ ነው እንደምታስተውሱት ኦፕን አድርገን ማየት እንችላለን ለን እዚህ መጥተን ፊልተር እንላለን እነሱ ከነን ባና ፒአይዋን ብቻ ነው የምፈልገው ይሄው ፒአይዋ ይችት then edit copy እነሱ እንምጣ new አዲስ እንት ነው የምፈልገው ብላክ ይሆነ ዳብል ክሊክ እናድርግ then ሲጋ መጣን paste ይሆናል ፋይል save us ያው ኢግል ዳታ ውስጥ CSV ፎርም ካሉት CSV እንደነበረና then PI already ያለ ነው የሚለው yes ስለዚህ ይሄን ዳታ እንፈልገው ስለዚህ የምንፈልገው ዳታ ይሄ ነው ማለት ነው already save አድርገናል ምንም ምንፈልገው ነገር የለም ይሄን save ያደረግነው በcsv በnotepad እንከፍተዋለን then መጣለን then right click then open with notepad ዳታው ይሄ ነው then edit ምንፈልገው ሙሉውን ነው copy then copy ያደረግን autocad ጋር እንጣ then ይሄን እንደ ፖይንት ነው ማስገባት የምንፈልገው ፖይንት እዚህ ጋር አለን አውቶካድ ጋር ሱን ክሊክ ስናደርግ ስፔሲፋይ ፖይንት ይላል እዚህ ጋር ኮማንድ ላይ ነው ስለዚህ እዚህ ጋር ክሊክ እናደርጋለን ክሊክ አደረግን በኋላ ራይት ክሊክ then paste ኦኬ then ሰማያዊ ሰማያዊ መሆን የገባውን ለማወቅ ፎርማት እንምጣ ፖይንት ስታይል ፖይንት ስታይሉን ቀይር በዚህ ሳይሆን በዚህ ቢሆንልን ዘን ሳይዙንን ቀንሰው ፎርማት ፖይንት ስታይል ሴት ኢን አብሶሉት ዩኒት ይሄው እቺነች ፒአይዋ ማለት ነው ፎርማት ፖይንት ስታይል እንን አንድ ማድረግ እንችላለን ኦኬ ይሄ ፒአይዋ እችነት ማለት ነው እዚህ ጋር ፒአይ ያለ ማለት ነው ስለዚህ እንደዚህ አድርገን አመጣን ማለት ነው እንደዚህ አድርገን አመጣን ማለት ነው ፒአይችንን አግኝተናል ፒአይችንን ካገኘን አሁን ታንጀንታችንን መሳል እንችላለን ፒአይውን ካመጣን በኋላ ታንጀንት ለማድረግ ምን እናደርጋለን አላይመንት ስካን እንመጣለን then edit alignment
edit data, sorry. Then new PI, edit data. Click on another, edit data. Alignment data, emilo. The geometric design. እናገኛለን ይሄ እንግዲህ ዘሴንተር ላይ ነው ሌፍት እና ራይትም ልንሰራ እንችላለን ከሴንተር ላይናችን ሌፍት ራይት ኦፍ ዌይ ሌፍት ራይት ኦፍ ዌይ ራይት እነዚህን መስራት እንችላለን ግን አሁንኛ ሴንተር ላይን ላይ ነው እየሰራን ያለ ነው ስለዚህ እዚ ዊንዶ ላይ እንመጣና ሲካስ እንመጣ ኒው ፒ አይ የሚል እናገኛለን new p then ይሄንን ክሊክ እናደርግ ይሄን ክሊክ ስናደርግ ሜቶዱ ምንድነው ኮኦርዲኔት ሜቶድ ነው ስለዚህ ያው p-ችንን ሎኬት ለማድረግ ነው ኖርዚንግ እና ኢስቲንግ ይፈልጋል ይሄ ፊክስ ከሆነ የማይንቀሳቀስ ይሆናል ማለት ነው ፒአይው እዛ ላይ ፊክስ እንደሆነ ነው የሚቀሩ ስለዚህ ጋ ክሊክ እናደርጋለን በምናረግበት ጊዜ እቺ ራን ታረጋለች እንደምታዩት ዘን እሷ ጋ ክሊክ እናደርጋለን ክሊክ ስናደርግ አውቶማቲካሊ የኢግል እንትን ይጣፋና አውቶካዱ ብቻ ይቀራል ስለዚህ ፒአያችን የት ጋ ነው መነሻው ራሱ ፒአይ ነው መነሻው ራሱ ፒአይ ነው መነሻውን ራሱ እንደ ፒአይ ነው የምንወስደው እዚህን ክሊክ እናደርጋለን ዘን አፕላይ አፕላይ ብለናል ይሄው አስገብቶታል ቢግኒንግ ኦፍ ፕሮጀክት 00 ነው ይሄ ነው ኖርዚንግ ስቲንግ ከዛስ አሁን ደግሞ ይሄን ክሊክ እናደርጋለን በመቀጠል ነች ሰርቬሮች ያመጣው ፒ ኦኬ አሁን አፕላይ ልክ አፕላይ ስንለው ታንጀንት ላይኑ ሳለ ታንጀንት ላይን ሳል በመቀጠል አሁን በሁለት ፖይንቶች መካከል ምንም ካርፍ ካለለ ቢጊኒንግ ኦፍ ፕሮጀክት እና ኢንድ ኦፍ ፕሮጀክት ብሎ ይጨርሳል ግንኛ አልጨረስንም ፕሮጀክታችን ኢንድ ላይ መሄድ እና ኢንድ ኦፍ ፕሮጀክቱን ማሳየት አለብን አሁንም እዚህ ጋር እንመጣለን የምትንቀሳቀሰው ሀገር ክሊክ ስናደርግ ጣፋል ኢግል ፖይንቱ then ichinech end of project then karen click snaderg yimmelsal then apply nilal then charrasal close close endemtayut tangentachinin ሳልን ማለት ነው ታንጀንታችን ሳልን ማለት ነው ስለዚህ ዜጋ ሁለቱን ታንጀንቶች የሚያገናኝ ከርቭ መግባት ይጣበቅበታል ሌላኛው አማራጭ እንግዲህ ክብራን ሰልጣኞች አሁን ያየነው ታንጀንት የምንስልበት የመጀመሪያውን ሜቶድ ነው ይሄም ፒአይዎችን ካሉን ኦሬዲ ፒአይዎችን ፊክስ ካደረግን እየሄድን ዴታ አድርገን ዳታውን ትልናደርግ እንደምንችል ነው by the way in pm binoren ይሄንን ስራ መስራት ይቻላል ምንም የሚያግድ ነገር የለው ምንም የሚያግድ ነገር የለው ለምሳሌ አላይመንት ብለን ኤዲት ዳታ እነዚህን እናጥፋቸው ዳታው አውቶማቲካሊ ይጣፋል ያ እንደዚህ አድርገን አላይመንቱን ማጥፋት እንችላለን አሁንም እዚህ እንምጣና ኒው ፒ አይ እዚህ ጋር ክሊክ እናርግ እዚህ ክሊክ እናድርግና ይሄ ነው እንበል
ከዛ በኋላ ደግሞ ያከባቢ መተን ሶሪ ዘን ቀጣዩ PI የግድ እነሱ የመረጡት PI ላን መርጥ እንችላለን ክሊክ አድርገን ያከባል ያ አውቶማቲካሊ ያሰምርልናል ዘን እዚህም ጋር ሌላ PI ያስፈልገናል ወደዚህ እንደዚህ ሰበር እናደርገው ልንፈልግ እንችላለን የሽት አሰመረን ከነኝ ነው ፕሮጀክታችን እዚህ ጋር ነው እንቻለን ያ ዘን ክሎስ እንደምታዩት ሁለት ፒአይዎች አስገባን ማለት ነው ሰርቨሮቹ አንድ ፒአይ ሊሆን ይችላል ያመጡት እኛ ግን አይሲካው ተሲ ዞር ቢል ማን ብለን አጀስት ልናደርግ እንችላለን እንግዲህ እንደዚህ ማድርገን መስራት እንችላለን በመሰረቱ ግን ሁለተኛ ላሳይ የፈለኩት ምንድነው ታንጀንቶችን ኤክስቴንድ አድርገን ፕሮፖዝ የተደረገው ሴንተር ላይን በማየት ምን ሰራበትን ዘዴ ነው መጀመሪያ አሁን የሰራነውን አላይመንት እናጥፋ እሱን ለማጥፋት አላይመንት ኤዲት ዳታ ሲነመጣለን አንፈልግም አሁን እንደምታዩት እየጠፋ ነው ለሙሉ ለሙሉ ሆሪዞንታል አላይመንት የሰራ ነው ጠፍቷል ማለት ነው ስለዚህ አሁን እኛ የፈለግነው ግን ምንድነው እስቲ ታንጀንቶቹ የሚገናኙበትን በመውሰድ PI እናድርግ ያለውን ዳታ በመጠቀም ይሄ ለማድረግ መጀመሪያ በሙሉ ከሲኤል በስተቀር ሌሎችን ዳታዎች ፍሪዝ እናደርጋቸው አዘር ኬ እንዳለ ሊኖር ይችላል ኢኤል ኢአር ኮንቱር እንዳለ ይኖር ያ እንደምታዩት ፕሮፖዝ የተደረገችው እቺ ነች ማለት ነው ኦኬ ዘን ምን እናደርጋለን ላይን እናሰምራለን ሁለተኛ ላይ ደግሞ እዚህ ጋር ማሰመር እንችላለን ሶስተኛ ላይ ከለ እናሰመር እንችላለን ደን ኤክስቴንድ እናደርጋለን ለማገናኘት ኤክስቴንድ የሚሆኑት ላይኖች ምረጥ ይላል ሁሉም ኤክስቴንድ እንዲያደርጉ ነው የምንፈልገው ደን ከመረጥን በኋላ ራይት ክሊክ then extend me are gold line mrad ilal yo ስለዚህ ሄ ላይ እና ሄ ላይን ኦልሞስት ኦቨርላፕ አድርገዋል ማለት ነው አንፈልገውም ሄ ላይ እንደምና እንደምታዩት ሄና ሄ ላይን የተገናኙበት ቦታ PI ይሆናል ያ ቦታ ማለት ይሄ ነው ሄና ኤክስቴንድ ነው የተገናኙት ደን እቺን ቦታ ለማወቅ እሷ ላይ ሰርክል እንሳልባት PI ዋን ለማወቅ እቺን ቦታ ደን ይሄን ከሳልን በኋላ አሁን ያለውን ታንጀንት ተከትለን አሁን ድሮ ያደረግነው ላይን እና ኮኔክት ያደረግነው ላይን ተከትለን
እንመጣለን። በፖሊ ላይን ድሮ እናደርጋለን። በፖሊ ላይን ለመሳል አውቶካድ ጋር እንመጣለን። ሲካ ዘን ፖሊ ላይን ክሊክ ዘን እዚህ ጋር እንመጣና ላይኑ ጋር ክሊክ እናደርጋለን። ዘን ፒያዋ ጋር እንመጣለን። ቼክ ፒያዋ እሱን ጋር ክሊክ እናደርጋለን። ደገና እዚህ አርገን ዙም በደንብ ዙም እናደርግና እዚህ ጋር እናደርጋለን። ራይት ክሊክ ኢንተር። ስለዚህ ሳል ነው ማለት ነው በፖሊ ላይ። ይህን ካደረግን በኋላ ምንድነው የሚቀረን? ይህንን ላይን ወደ አላይመንት ኮንቨርት እናደርጋለን። ያን ለማድረግ አላይመንት ጋር እንመጣለን። ኮንቨርት ኦብጀክትስ ቱ አላይመንት፣ አላይመንት ፍሮም ድሮፕ ዳውንስ ኮንቨርት ኦብጀክትስ ቱ አላይመንት። ደን እሱ ጋር ክሊክ እናደርጋለን። ማን ነው ንገረን ነው then right click establish the direction of the alignment by picking a point near the beginning of ilal yo pick a point near the beginning of the alignment ilal yo 00 blo no station di jemer fellegaw 00 kohona then apply ilal then automatically wad alignment siqayirew colorunum iqayirewal alignment በቀይ እንዲሰራ ስለሆነ እንትን የተባለው ማለት ነው። ስለዚህ እንደዚህ በማድረግ በሁለቱም ዘዴ አንደኛው ሰርቨሮች ያመጡትን ፒአይ በማየት ሁለተኛ ዳታውን በማየት ተማረክ ይቻላል። ከዛ በኋላ ማንቀሳቀስ ይቻላል። ወደምንፈልገው ዳታችንን እያየን አፕዴት ግራፊክስ አፕዴት ዳታ ይሄው ተንቀሳቀሰ። ይሄ በፊት የቀረው ድሮ ያደረግነው አላይመንታችን ግን ይሄ ነው አልጠፋም ማለት ነው። አይ ይሄ አይደለም ከዚህ ትንሽ እንዲህ ነው የሚሻለው ለነል ይችላል አፕዴት ዳታ። ስለዚህ ክቡራን ሰልጣኞች እንደዚህ ያደረግን መስራት እንችላለን። መጨረሻ ላይ ይሄን ስለማንፈልገው ለስራውን ለማቃለል ስንል የሳል ነው ስለሆነ እናጠፋዋለን ማለት ነው። ደን ይሄን ወደዚህ ትንሽ ሙቭ ልናደርግ እንችላለን። ኦኬ ስለዚህ አካባቢ ሴንተር ላይውን ለቀነዋል ማለት ነው። እንግዲህ ይሄን ያደረግነው ኮንትሮል እና የተለያዩ ፊቸሮችን በማየት ምናልባትም ለመሸሽ እዚህ አካባቢ ያለ ቤት ካለ ወይም ሌላ ነገር ካለ ማን ማፍረስ የማንችለው ነገር ካለ ለመሸሽ እንጠቀምበታለን። እንዲሁም ደግሞ አላይመንቱ ሞር የተሻለ ስታንዳርዱ ሊያሟላ የሚችለው ክራይቴሪያ እንዲያሟላ ልናደርግበት እንችላለን ማለት ነው። ስለዚህ ክቡራን ሰልጣኞች እስካሁን ድረስ ያየነው መጀመሪያ እንዴት አድርገን ኢግል ፖይንት ሮድ ዲዛይን እንዴት አድርገን እናስጀምራለን፣ ሮድ ካልክ እንዴት አድርገን ልንጀምር እንደምንችል፣ ከዛም በመቀጠል ከሆሪዞንታል አላይመንት ኮምፖነንት ውስጥ ታንጀንት ፓርቱ እንዴት አድርገን ድሮው ልናደርግ እንደምንችልና ፒአይ እንዴት አድርገን በኢግል ፖይንት ላይ ልንመሰርት እንደምንችል አይተናል። ይህንን ረዘም ያለ ጊዜን የወሰደብን ያየነው እናንተ ደግሞ እየደጋገማችሁ ኤክሰርሳይዝ እንድታደርጉ ተሰስባለሁ። በተረፈ በጥሞና ስለተከታተላችሁኝ አመሰግናለሁ።